ሰላም ሰላም እንዴት ናችሁ? ሰላም ናችሁ? እኔ ሉል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ ያልኩኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ የምትለዋን ምልክት ተጫናችሁ ዘወትር የሚለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች የትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ ሼር ላይክ ለምታደርጉልኝ ከልብ የሆነ ምስጋና ይን አቀርባለሁኝ። ለዛሬ ደግሞ አዲስ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄንን የመሰለ በጣም ቆንጆ የጾም ጥብስ በቤቴ ውስጥ አዘጋጅቻለሁኝ። አሁን ይሄንን የጾም ጥብስ ከምንና እንዴት እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። ይሄው አሁን እዚህ ጋር መጥበሻዬን አዘጋጅቻለሁኝ። መጥበሻዬ ላይ የምፈልገውን ያህል ዘይት አድርግና የተወሰነ ደቂቃ ዘይቱን ጋል አድርገዋለሁኝ። አሁን ዘይቴ ጋል ስላለልኝ እንደዚህ ከትፌ ያዘጋጀሁት ሽንኩርት አለኝ። ሽንኩርቴን መጥበሻዬ ላይ አድርግና ቆንጆ አድርጌ ሽንኩርቱን እጠብሰዋለሁኝ። መጀመሪያ ላይ ሽንኩርቱን ረዘም ረዘም አድርጌ ከተፍኩት አውቄ ነው። ያው ከደቀቀ እንትን እንዳይለን በጣም እንዳይቦካ እንደዚህ ብንከትፍ ቆንጆ ነው የሚሆነው። አሁን ሽንኩርቱን እንደምታዩት እንደዚህ ቆንጆ ሆኖ እየተጠበሰልኝ ነው ያለው። አሁን ደግሞ ግማሽ የሻይ ማንኪያ የሚሆን ነጭ ሽንኩርት አድርግና እሱን አብሬ ጥብስ አድርገዋለሁኝ። ነጭ ሽንኩርቱ የተፈጨከ አይደለ፣ 2 ፍሬ የሚሆን ነጭ ሽንኩርት ነው የተጠቀምኩት። አሁን ሽንኩርታችንን እንደምታዩት በጣም አሪፍ ሆኖ እየተጠበሰ ነው ያለው። ለከለር እንዲሆነኝ ግማሽ የሻይ ማንኪያ የሚሆን በርበሬ አደርግበታለሁኝ። ከለሩን እንዳለ ይሁን ካላችሁ ደግሞ አለማድረግም ትችላላችሁ። ያው በፍላጎት ነው፣ ከለሩ ደመቅ እንዲልልን ከፈለግን እናደርግበታለን፣ አለያ ደግሞ በባዶ እንሰራለን። ከዛ በርበሬን ያው እንዳያቃጥልም በደንብ አድርጌ ጥብስ አድርገዋለሁኝ። መጀመሪያ ላይ አሁን በርበሬው ይሄን ያህል ቆንጆ ሆኖ እየተጠበሰ ስለሆነ ከትፌ ያዘጋጀው ቲማቲም አለኝ። ቲማቲሜንም እንደዚህ ተለቅ ተለቅ አድርጌ ነው ከተፍኩት እና እሱን አብሬ እጠብሰዋለሁኝ። አሁን ይሄን ያህል ከበሰለልን ትንሽዬ ኮሮሪማ አድርግበታለሁኝ። ያው ከፈለጋችሁ ነው፣ እኔ ኮሮሪማ በጣም ስለሚያስደስተኝ ለዛ ነው የምጠቀመው። እናንተ እቤታችሁ ያለውን ቅመምና የምትፈልጉትን አይነት ቅመማ ቅመም መጠቀም ትችላላችሁ። እና ብዙ ጊዜ ቅመም ስጠቀም እኔ እንደምንወደው ብንጠቀም ነው የምመክረው፣ ግን ኮሮሪማ ብንጠቀም አሪፍ ስለሆነ እሱን ብትጠቀሙ ቆንጆ ነው። ከሌለ ግን ግዴታ አይደለም። አሁን ደግሞ ትንሽዬ የስጋ መጥበሻ፣ የቀረፋ ዱቄት እና እንዲሁም ብላክ ፔፐር 1/4 የሻይ ማንኪያ የሚያክል ነው ከሁሉም የተጠቀምኩት። እነሱን አድርጌ ያለሁኝ እንዳልኳችሁ እቤታችሁ ያለውን ነገር አድርጋችሁ ቆንጆ አድርገን ጥብስ አድርገን ከሰራ ነው ያው ቆንጆ ጣዕም እናገኛለን። እና ይኸው እንደዚህ እንደምታዩት አሁን ቆንጆ ሆኖ እየተቁላላልን ያለው። አሁን ደግሞ የምንጠቀመው ማሽሩም ነው። ማሽሩማችን እኔ ይሄኛውን ማሽሩም የተጠቀምኩት ይኸው እንደምታዩት ይሄ ቆንጆ ኦሪጂናል የሀገር ቤት የምናውቀው አይነት ማሽሩም ነው። እና አይታችሁ እንደዚህ ውስጡ ይሄን የሚመስለውን ከገዛችሁ አሪፍ ነው። እሱን እንደዚህ አድርጌ በዚህ ሳይዝ
እከታተፈዋለሁኝ። ሳይዙንም እናንተ ከፈለጋችሁ ከፍ ከፍም ማድረግ ትችላላችሁ፣ ማድቀቅም ይቻላል፣ ምንም ችግር የለው። እኔ ለዛሬ እንግዲህ በዚህኛው ሳይዝ አድርጌ ነው የከተፍኩት እና እንጨቱንም እንደዚህ አድርገን እንከትፈዋለን። እንዲያርገን ከትፈን እንጨርሳለን። ግንዱም ያው ቆንጆ ነው፣ ትንሽ እንትን እንዲል እንዲበስል ሰንጠቅ ሰንጠቅ ማድረግ ነው። አሁን ይኸው እዚህ ጋር እንደምታዩት ከትፌ ጨርሻለሁኝ። ቁሌቱም ብስል ስላለልኝ ስለዚህ አሁን ጨምርና አብሬ በደንብ አድርጌ ደግሞ እጠብሰዋለሁኝ ማሽሩሙ እስኪበስልልኝ ድረስ። እና ይሄኛው ማሽሩም እንዳልኳችሁ በጣም የሚጣፍጥ ስለሆነ ሞክሩት። ካልሞከራችሁት እንደዚህ ስታዩት፣ በተለይ አሁን ኢትዮጵያ የምንጠቀመው ማሽሩም እንደዚህ አይነት ነው እና በጣም አሪፍ ነው። ሲበላ ራሱ ስጋ ስጋ ነው የሚለው እና እንደዚህ እያደረግን እሳታችንን ቀነስ አድርገን ብዙም ያው ውሃ ስለሌለው እንዳያርብን እንደዚህ አድርገን እንጠብሰዋለን። አሁን ይኸውላችሁ በጣም ቆንጆ ሆኖ እየተጠበሰልን ያለው እና አሁን ጨው ስላላደረግኩበት የሚበቃኝን ያህል ጨው አደርግበታለሁኝ። አሁን ማሽሩማችን እንደምታዩት በጣም ቆንጆ ሆኖ እየተጠበሰልን ያለው አሁን የሚቀረኝ ያልጨመርኩት ነገር ቢኖር ምንድነው፣ ቃሪያ መጨረሻ ላይ እናደርግበታለን። ቃሪያዬን ከታተፍ ያዘጋጅቻለሁ። ይኸው 3 አይነት ቃሪያ ነው የተጠቀምኩት። እዛ ከቃሪያው ጋር እንደዚህ በደንብ ካዋሃድ ነው በኋላ እሳታችንን እናጠፋለን። ቃሪያውን ለመመገብ በተለይ ያው ቃሪያው ባይበስል ይመረጣል እና እንደዚህ ቆንጆ አድርጌ ሰርቼዋለሁኝ። ይኸውላችሁ እንደምታዩት በጣም የሚያምር ነው። ከውበቱ በላይ በጣም ይጣፍጣል እና እንደዚህ አድርጋችሁ ብትሞክሩት በጣም ትወዱታላችሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮን ከወደዳችሁት ላይክ፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ ሼር በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ አስተያየት፣ እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በሀሳብ መስጫ ሳጥኑ ስር አስቀምጡልኝ፣ ጥያቄዎቻችሁን እመልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ ይቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸርን ሰንብት። ባይ ባይ ወዶቼ።